ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ጌች ነኝ ከኢትዮ ጌች ቲዩብ። እንደተለመደው ዛሬም ቪዲዮ ይዤላችሁ ቀርብ ያለው ዛሬው ደግሞ ይዤላችሁ የቀረብኩት ቪዲዮ ሴሚ አውቶማቲክ ዋሽንግ ማሽኖች ላይ ወይንም ደግሞ መጠምዘዣውና ማጠቢያው የተለያየ አይነት የልብስ ማጠቢያ አይነት ማሽን ላይ ብዙ ጊዜ ሊከሰት የሚችል አይነት ችግር ነው ይዤላችሁ የቀረብኩት። እንግዲህ ይዤላችሁ የቀረብኩት ምንድን ነው የሚያሳየው ይሄ ዋሽንግ ማሽን ውሃ ያለ ተጠቃሚው ፍቃድ የሚፈለገውን ውሃ እያስወጣ ያስቸግራል ይሄ ዋሽንግ ማሽን እና ያው ተጠቃሚዎቹ ደግሞ ይሄ ውሃ እንዲወጣባቸው አይፈልጉም። እነሱ በሚፈልጉበት ሰዓት ነው ውሃውን ማስወጣት ድሬን ማድረግ የሚፈልጉት። አሁን ግን ያለምንም ተጠቃሚው ያለምንም የባለቤቱ ፍቃድ በራሱ ድሬን እያደረገ ነው የገባውን ውሃ፣ በማጠቢያው በኩል የገባውን ውሃ በራሱ ፍቃድ ነው እያስወጣ ያለው። እንግዲህ እንደዚህ አይነት ችግሮች በምን አይነት ምክንያት ሊከሰቱ ይችላሉ እና የቱ ጋር ቀጥታ ሄደን ይህን ችግር እናገኛለን የሚለውን ቪዲዮ ነው የማሳያችሁ እና የመጨረሻው ደግሞ ተሰርቶ ካበቃ በኋላ ልዩነት መኖሩንም በዚሁ ቪዲዮ ትመለከታላችሁ። ወደ ዋሽንግ ማሽኑ እናስገባና ምን እንደሚያሳይ ላሳያችሁ ማለት ነው። እንግዲህ ውሃ እየጨመርን ነው። እንደምትመለከቱት በማጠቢያው በኩል ነው ውሃ እየጨመርን ያለ ነው። እንግዲህ በዚህ በኩል የሚገባውን ውሃ ነው ያለ ባለቤቱ ፍቃድ በራሱ እያስወጣ ያለው። ያለምንም ድሬን ሰሌክት ሳናደርግ ድሬኑን በራሳችን ሳንመርጥ በራሱ ውሃውን ይዞብን እየሄደ ነው ያለው። እንደምትመለከቱት የድሬን ማረጊያ ትቦ ላይ ውሃ እያፈሰሰ ይታያቸዋል። ያለምንም ፍቃድ ነው ይሄ ውሃ እየወጣ ያለው። ሰሌክተራችን የዋሽንግ ማሽን ሰሌክተራችን ወደ ወሽ ፖይንት ላይ ነው ያለው፣ ወደ ድሬን አልተደረገም። ነገር ግን ወሽ ያለበት ፖይንት ላይ ሆኖም ግን ውሃ እያስወጣብን እንዳለ ማየት ትችላላችሁ ማለት ነው። እንግዲህ እዚህ የገባውን ውሃ የምትመለከቱት ድረም ውስጥ የገባውን ውሃ በሂደት ቀስ እያለ ይዞ ይወጣል። እንግዲህ እንደሚታሰበው እዚህ ውስጥ ውሃና የሳሙና ወይም ዲተርጀንት ፈሳሽ ሊሆን ይችላል፣ የፓውደር ዱቄት ዲተርጀንት የተጨመረውን ሳያጥብ ይዞባቸው እየሄደ ነው። ስለዚህ ተጠቃሚዎቹ ይህንን ስላልፈለጉ እንዲስተካከልላቸው ተፈልጓል። ይህ እንዴት እንደምሰራ አሳያችኋለሁ። ችግሩ የቱ ጋር እንደሚገኝ አሳያችኋለሁ። በምን አይነት ምክንያትም እንደሚገኝ መረጃ ነግራችኋለሁ ማለት ነው። እንግዲህ እንደዚህ አይነት ችግሮች የሚከሰቱት በዚህ በማጠቢያው በኩል ልብስ በሚያስገቡበት ጊዜ ሳይፈትሹ ስለሚያስገቡ ወይ ሳንቲም አልፏል ወይንም ደግሞ የፀጉር ሻጤ ሊሆን ይችላል ወይንም የተለያዩ ብረታ ብረቶች ሊሆን ይችላሉ፣ ሚስማርም ሊሆን ይችላል። አነስ አነስ ያሉ ሚስማሮች ሄደው ድሬን በምናደርግበት ጊዜ ድሬን ለማድረግ የሚያስችለን ሰሌክተር ከፍ አድርገው ይዘውታል ማለት ነው። ከስር ስፕሪንግ ነገር አሳያቸዋለሁ። በምከፍትበት ጊዜ ያንን ከፍ አድርገው ስለሚይዙት ውሃ በቀላሉ ለማለፍ መንገድ ያገኛል። መዘጋት ያለበትን መንገድ ሳይዘጋ ስለቀረ ነው። ስለዚህ ለምሳሌ ሳንቲም ከፍ አድርጎ ሊይዞት ሊሆን ይችላል፣ ወይንም ደግሞ የፀጉር ሻጤ እንደነገርኳችሁ የተለያዩ አይነት እቃዎች የአግራፍ ሊሆን ይችላሉ። ያንን ነገር ከፍ አድርገው ሊይዙት ይችላሉ። ይሄ እቃ የቱ ጋን ያለው የሚለውን ቀጥታ ሄደን እንመልከት። ስለዚህ እንደዚህ አይነት ችግሮችን ለማስተካከል ከፊት ለፊት ሳይሆን መፍታት የሚኖርብን ከጀርባ ነው የምንፈታው። አሁን ላያችሁት አሁን ላሳየኋችሁ አይነት ችግር ወደ ጀርባ ነው ቀጥታ የምንሄደው። ከጀርባ ያለውን ከቨር እንፈታና ቀጥታ ወደ ከፍ ወዳደረገብን እቃ ሄደን ችግሩን እናስተካክላለን ማለት ነው። እንግዲህ ከፍ ያደረገብን እቃ ወይ ሳንቲም ሊሆን ይችላል፣ ወይንም አግራፍ ሊሆን ይችላል፣ ወይንም ሚስማር ሊሆን ይችላል፣ ወይ ፀጉር ሻጤ ሊሆን ይችላል፣ ወይ የሆነ ማቴሪያል ሊሆን ይችላል። የኦፕን ክሎዝ ማድረግ የሚያስችለንን መንገድ የድሬኑን ሰሌክት የምናደርግበትን ሰሌክተር ስዊቻችን ከፍና ዝቅ የሚያስደርግን ገመድ የድሬን የምናደርግበትን ከፍ አድርጎብን ሊሆን ስለሚችል ቀጥታ ወደዛ ሄደን ያገኘነውን ነገር እናወጣለን ማለት ነው። እሺ፣ እዚህ ጋር በእጄ የምጠቁማችሁ ችግሩ 90% ወይም 95% እዚህ አካባቢ ነው ሊሆን የሚችለው። ምክንያቱም ይሄ ወደ ላይ ተወጥሮ ያያችሁት በሽቦ ተወጥሮ ያያችሁት ወይንም ደግሞ አረንጓዴ ነገር የምትመለከቷት ከፍ ዝቅ የምትለች ትንሽ በመጠኑ ከፍ ብላ ነው አሁን ያለችው። የዚች ከፍ ማለት ነው ይሄን ችግር እንዲያመጣ ያሳየን ማለት ነው። ስለዚህ ስለዚህ በሚያሳያችሁ መንገድ እንፈታለን ማለት ነው። ፈተን በምንመለከትበት ጊዜ እዚህ አካባቢ ከነዚህ ከነገርኳችሁ ውስጥ አንዱን እናገኛለን፣ ወይ ሳንቲም እናገኛለን፣ ወይ አግራፍ፣ ወይ ሰምቲንግ አሁን ያልኳችሁን ነገር እናገኛለን ማለት ነው። እስቲ ውሃው ወጥቶ ይለቅና ምን እዚህ ጋር አንጠልጥሎ እንደያዘብን ይሄንን አሁን ያወጣሁትን ማቴሪያል ምን አንጠልጥሎብን እንዳገኘን አሳያችኋለሁ ማለት ነው።
እንደምትመለከቱት ሳንቲም እና ነጭ ማይካ ነገር ውስጥ ይገኛል። ስለዚህ ይሄ ከፍ አድርጎብናል ማለት ነው። ምክንያቱም በትክክል ሄዶ ይሄ ጥቁር የምትመለከቱት ጎሚኒ በትክክል ሄዶ መደቡን መርገጥ ስለማይችል ክፍተት ይፈጥራል ማለት ነው። ስለዚህ ሳንቲሙ አንከርፍፎ ስለሚይዘው ወይ እዚህ ጋ ያያችሁት ማይካ ነገር አንከርፍፎ ስለሚይዘው ውሃው በቀላሉ እርታች ለመውረድ አመቺ መንገድ ነው የሚያገኘው። ስለዚህ ይሄንን ሳንቲም አውጥተን ሌላም ተጨማሪም ደግሞ ካለ ወደ ጀርባ ያለው ትቦ የምትመለከቱት ትቦ ውስጥ ሌላም ካለ ማጽዳት ይኖርብናል ማለት ነው። ምክንያቱም ሌላ ተከታይ ሳንቲም ደግሞ ሊመጣም ከቻለ ወይም ደግሞ ሌላ ማቴሪያል ሊመጣ ከቻለ ያልወጣ እዚህ ጋር ያልደረሰ ነገር ካለ በመሀል የደረሰ ነገር ግን እዚህ አሁን እጄ የምነካካው ቦታ ላይ ያልደረሰ ነገር ካለ ግን በሌላኛው ቀን ወይም በሳምንታት ውስጥ ሊከሰት ስለሚችል ራሱ የዚህ አይነት ችግር ማጽዳት ይኖርብናል ማለት ነው። እንደምትመለከቱት ሳንቲም አውጥቻለሁ፣ ይሄም ማይካንም አውጥቻለሁ። ሌላ ተጨማሪም ደግሞ ነገር ካለም እንመለከታለን እንደነገርኳችሁ። ምክንያቱም ሌላኛው ደግሞ ተረኛ ሳንቲም በዚህ ባያችሁት ሀዲድ ውስጥ በሚታያችሁ ሀዲድ ውስጥ ሌላም ሊኖር ስለሚችል በተረኝነት መጥቶ ደግሞ ሊከፍትብን ይችላል። ስለዚህ ማጽዳት ይኖርብናል ማለት ነው። እንደሚታያችሁ ሌላ ተጨማሪም ሳንቲም ይታየኛል። የሚወጡ ነገሮች ካሉ የምንጠራጠረው ነገር ካለ እናወጣለን ማለት ነው። ምንጊዜም እዚህ ቦታ ላይ ስላገኘን ብቻ ይችን አውጥተን መተው የለብንም። ምክንያቱም ሌላ ተጨማሪም ሊመጣ ስለሚችል ማውጣት ይኖርብናል ማለት ነው። ስለዚህ መታ መታ እያደረግኩኝ ወደዚህ እንዲቀርብልኝ አደርጋለሁ። የምጠቀምበት መንገድ ይሄን ነው የሚሆነው። ብዙ ጊዜ የምጠቀመው መንገድ ይህንን የማደርገው ከመጎተት ይልቅ ወይም የተለያዩ ሚስማር የተለያዩ አይነት ነገሮችን ሽቦችን አስገብቶ ከመሳብ ይልቅ አዘቅዝቄ መታ መታ ባደርገው የሚወጣልኝ አይነት መንገድ ነው ብዙ ጊዜ የምጠቀመው። ሁለተኛ ሳንቲም አውጥቻለሁ እንደምትመለከቱት፣ እና ማይክ አውጥቻለሁ። ለዚህ ግን ችግር የሚሆነን የመጀመሪያዎቹ ያየናቸው ናቸው። ሁለተኛ ላይ ያወጣሁት ሳንቲም በቀጣይ የራሱን ችግር እንዳያመጣብኝ ነው ያወጣሁትኝ። ሌላም ተጨማሪም ካለ ምናልባት ቼክ ማድረግ ሊኖርብኝ ይችላል። ቼክ ማድረግም ይኖርባቸዋል። ያልደረሰ መውጣት ያለበት ሳይወጣ የቀረ የምታዩት እዚህ ትቦ ውስጥ እዚህ ሀዲድ ውስጥ የምመታው ትቦ ውስጥ ያልወጣ ሊኖር ይችላል። ምክንያቱም ይሄ ትቦ የተገናኘው ከየት ነው? ከማጠቢያው ቤት የሚመጣበት ወደ ማፍሰሻ የምናፈስበት መንገድ የሚወጣልን መንገድ ነው። ሌላ በመቀጠል እዛ ጋር ብቻ ስላገኘን በቃ ማለት አይደለም። ምክንያቱም ከዚህ ቤት አሁን ከምትመለከቱት ከዚህ ከማጠቢያው ቤት ተነስቶ ስለሆነ ይህ ሳንቲም ሄደው ከዚህ ከምታዩት ከተሽከርካሪ ወይንም ይሄ የምትመለከቱት አረንጓዴ አይነት ከለር ያለው ተሽከርካሪ ነገር በዚህ በጠርዝ አድርገው ነው ሳንቲሞቹና አሁን ያያቸዋቸው ነገሮች ሊያልፉ የቻሉት ወደዛ ቦታ። እንግዲህ ተጨማሪ ሊኖርም ይችላል እዚህ ከዚህ ከመደቡ ስር። ምክንያቱም ይህንን መደብ ካላወጣችሁ ከዚህ ደግሞ በተከታይ ሊያልፍም ይችላል። ምክንያቱም ቅድም ቼክ ያደረግነው ትቦ ውስጥ ያለውን ብቻ ነው በመምታት ያረጋገጥ ነው። እዛ ውስጥ ንጹህ መሆኑን አረጋግጠናል። ነገር ግን እዚህ ስርስ ሌላ ነገር አለመኖሩን እርግጠኛ ስላልሆነን እዚህ ቦታ ላይም እናጸዳለን ማለት ነው። ምክንያቱም እዚህ ስር ካላጸዳችሁ ከስተመሮቻችሁ ወይንም የሄዳችሁ የምትሰሩላችሁ ሰዎች በሳምንት ውስጥ በወር ውስጥ ይሄ ችግር ቢመጣ ወደ እናንተ ስለሆነ ኮምፕሌን የሚያደርጉት እዚህ ስርም ተጨማሪ ሊኖር ስለሚችል ቼክ ማድረግ ይኖርባችኋል ማለት ነው። ሌላኛው እዚህ ጋር የምነግራችሁ ፐልሴተር በምናወጣበት ጊዜ ቲዩ ነው ወደ ላይ ይዘን ማውጣት የሚኖርብን። አንጋደን የምናወጣ ከሆነ ላይወጣልን ስለሚችል ቲዩ ይዘን ወደ ላይ እናወጣለን ማለት ነው። ቀጥታ ሴንተሩ እንደያዘ ነው ቀጥታ ወደ ላይ ማውጣት የሚኖርብን። እሺ፣ ሳንቲም ተጨማሪ ሳንቲም እዚህ አካባቢ የለም። ነገር ግን በሌላ ዋሽንግ ማሽኖች ላይ ሳንቲም ልታገኙ ትችላላችሁ፣ የተለያዩ ነገሮች ልታገኙ ትችላላችሁ። ነገር ግን አንድ ተጨማሪ እዚህ ጋር የሚታየኝ ነገር ምንድን ነው ያለው፣ አንድ ፕላስቲክ እዚህ ውስጥ ከኪስ ውስጥ ይሁን ከሆነ ቦታ የገባ ፕላስቲክ ይታየኛል። ከሰው ኪስ ውስጥ ሊሆን ይችላል ወይ ሳምቲንግ፣ ብቻ የገባ ፕላስቲክ ነገር አለ። ይሄን ቢያልፍ የአሁኑን ነገር ይፈጥራል። ምክንያቱም ይሄንን ሳላጸዳ ባልፍ ነበረ ከጊዜ በኋላ ውሃ ይሄንን ይዞት ገፍቶት እዛ ቦታ ላይ ሄዶ እዛ ጋር ሲደርስ አንከርፎ ሊይዝብን ይችል ነበር ማለት ነው። ስለዚህ ምንም አይነት ክፍተት መስጠት የለባችሁም። ማረጋገጥ ያለባችሁ ቦታ ጎሚኒው ጋር ታረጋግጣላችሁ። እንዳሳየኋችሁ ደግሞ ቅድም ያያችሁ ትቦ ላይ መታ መታ በማድረግ ታረጋግጣላችሁ። ዘቅዘቅ አድርጋችሁ ወደ ተቃራኒ ቦታ ሳንቲሙ እንዲመጣላችሁ ዘቅዘቅ ታደርጉና ትመታላችሁ።
ሌላው ይሄንን ቦታ ማጽዳት ይኖርባችኋል። ለከስተመሮቻችሁም ሳቲስፋክሽን እንዲኖር ይሄንን ቦታ ማጽዳት ይኖርባችኋል ማለት ነው። ፐልሴተሩን ወደ ቦታው እንመልስ። ጎሚኒያችንንም ወደ ቦታው እንመልስ። ድሬን የምናደርግበትን ጎሚኒውን ወደ ቦታው እንመልሳለን። ወደ ዋሽንግ ማሽናችን ውስጥ ውሃ እናስገባ። በመቀጠል ድሬን ማድረግ አለማድረጉን እንመለከታለን ማለት ነው። እንደምትመለከቱት ድሬን ማድረግ አቁሟል፣ ውሃ ማፍሰስ አቁሟል። ውሃ አስገብተናል። እንደምትመለከቱት ድሬን የሚያደርገው ቱቦ ላይ ምንም አይነት ፍሳሽ እያየን አይደለም። ውሃ እየጨመርን ነው፣ ምንም እስካሁን ግን ጠብ የሚልም ፍሳሽ አላየንም። ስለዚህ ችግሩ ሙሉ ለሙሉ ተፈቶልናል። ውሃም እንደምትመለከቱት ብዙ አድርገናል። ካስገባነው ውሃ ውስጥ ግን ምንም አይነት ፍሳሽ እያፈሰሰብን አይደለም። ስለዚህ እንደዚህ ሴሚ አውቶማቲክ ዋሽንግ ማሽን ላይ እንደዚህ አይነት ችግር ሲያጋጥማችሁ በእርግጠኝነት ወይ ሳንቲም ተቀርቅሯል፣ ወይንም ደግሞ አግራፍ ሊሆን ይችላል፣ ወይንም የፀጉር ሻጤ ሊሆን ይችላል። ስለተከታተላችሁኝ አመሰግናለሁ። እንግዲህ በዚህ የዩቲዩብ ቻናል የሚተላለፉ ቪዲዮዎች 100% ጥገና ላይ ያተኮሩ ናቸው። በተለያዩ አይነት እቃዎች ላይ እየሰራ እንገኛለን። እንግዲህ እነዚህ የሚሰሩትና ተጨማሪም ገና የምንሰራቸውም በሚሰሩ ጊዜ ቶሎ እንዲደርሳችሁ ሰብስክራይብ ማድረጋችሁን፣ የደውል ምልክቱን መንካታችሁን፣ ቪዲዮ ደግሞ ከተመቻችሁ ላይክ ማድረጋችሁን፣ ላይ ይጠቅማል ብላችሁን ካሰባችሁ ለምትፈልጓችሁ ሰዎች ሼር ማድረጋችሁን እንዳትረሱ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው ቻው።